ግን ዛሬ ኦሮሞ በመላው ዓለም ክፍል ያለው ነፍጠኛ እንደጨፈረ አይቀርም። እዚህ ላይ ደግሞ እኔም ለአንተም ልነግርህ የምፈልግ በዚህ አጋጣሚ ከአሁን በኋላ ኦሮሞ እስከ ለዘመናት ኖረዋል ከነፍጠኛ ጋር ገብተዋል፣ ከነፍጠኛ ጋር ኖረዋል፣ በልተናል፣ አይተናቸዋል። እነዚህ ሁሌ ደማችን እያፈሰሱ ከእኛ ጋር መኖር ከአሁን በኋላ ስለማይችሉ ወይ ወደ ሀገራቸው መሸኘት ወይ ደግሞ ጨፍጨፈን ልክ እነሱ ራሳቸው እቃቸውን ሰብስቦ እንዲሄዱ እናደርጋቸዋለን። ይሄን መናገር አለብን። ይሄ ምን የምንፈራው ነገር የለም። ወንድማችን አደባባይ መግዛት ባለበዛ ለቆ መውጣት ተከተም ምንም ይሄ ሊወርድ ወርዛ የምታደርገው ነገር የለም። ፍሬንድ በሀገራችን ላይ እኛ እንደምንፈልገው ተረግጠው መገዛት ባለበዛ ለቆ መውጣት እዚህ ላይ ነው ኦሮሞ መስራት ያለበት። ይሄ ድምምጥ ምን የመሀል ሜዳ የሚሉትን ፓርቲዎች ከጥቅም ውጭ እናደርጋቸው። አክራሪ ፓርቲ እኛ ጎጃም እኛ እዛ ድረስ የሚሄድ ነው የምንፈልገው ማለት ነው። አባቶች